ግኝት ነበረን ኦሮሚያ አካባቢ ሁለት ቀናት በፊትና ስንዴው ያለው ስንዴ በጣም በጣም የሚገርም ነው ትልቅ ተስፋ ሰጪ ነው እና ይሄን ዳቦ ዛሬ ያያየው በቃ እንግዲህ እግዚአብሔር አገናኝቶታል ይያልኩ በጣም ደስ አለኝና ስንዴ ችግርም ሊኖርብን አይችልም በያስባለሁ የቀደማዊት መቤት ጽፈት ቤት በለሚኩራ ክፍለ ከተማ በ217 ሚሊዮን ብር ወጪ ከአንድ አመት 6 ወር በፊት ግንባታው ተጀመረውን የዳቦና የዱቄት ፋብሪካ ዛሬ አገልግሎት መስጠት ጀምሯል። ፋብሪካውን ለአገልግሎት ክፍት የማድረጉን መርሃ ግብር ቀደማዊት መቤት ዝናሽ ታያቸው የከተማ አስተዳደሩ ከንቲባ አዳነች አቤቤና ሌሎች የመንግስት የስራ ኃላፊዎች በተገኙበት ተመርቆ ተከፍቷል። በ6000 ካሬ ሜትር ላይ ያረፈውን የዳቦና የዱቄት ፋብሪካ እንግዶች ተዘዋውረው የጎበኙ ሲሆን ፋብሪካውን ገንብቶ ያጠናቀቀው የቀደማዊት መቤት ጽፈት ቤት ለአዲስ አበባ ከተማ አስተዳደር አስረክቧል። ክብርት ቀደማዊት ዝናሽ ለክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ቁልፉን በማስረከብ ላይ ይገኛሉ። አዲስ አበባ ከተማና ነዋሪዎቹ እንኳን ደስ ያላችሁ። በከተማዋ ደረጃውን የጠበቀ የዳቦና የዱቄት ፋብሪካ ገንብቶ ለአገልግሎት ክፍት ሲደረግ ጽፈት ቤታቸው የከተማዋን ነዋሪ ችግር ለመጋራት በማሰብ መሆኑን ቀዳማዊት መቤት ዝናሽ ታያቸው ገልጸዋል። እንደምታዩት ዳቦ ፋብሪካው በጣም ቆንጆና ትልቅ ውብ ነው። በጣም ነው ውስጤ ያሴት ያደረገው። እንግዲህ በሀገራችን ላይ እንዲህ አይነት ነገር ማየት ለድሃው ህብረተሰብም ለአዲስ አበባም ነዋሪም ትልቅ ነገር ነው። በየቤታችን ሰው የሚያስፈልገው ትልቁ መሰረቱ ምግብ ነውና በአገራችን እንዲህ ሆኖ ተሰርቶ ስናየው በጣም ደስ የሚልና ተስፋ ሰጪ ነገር ነው። ዛሬ ለወይዘሮ አዳነች ላስረክብ በዚህ ስፍራ ላይ ተገኝቻለሁ። የፋብሪካውን ቁልፍ የተረከቡት የመዲናዋ ከንቲባ አዳነች አቤቤ የፋብሪካው መገንባት በከተማው ያለውን የዳቦ አቅርቦትና ፍላጎት አለመመጣጠንን በእጅጉ የሚፈታ መሆኑን ገልጸው ማህበረሰቡን የተመለከተ መሰል ስራን ሌሎች ሊጋሩት እንደሚገባም አንስተዋል። ክብርት ቀዳማዊት መቤት እንዲህ አይነት ደሃ ተኮር የሆነ ስራ እጅግ በጣም የማህበረሰቡን ጫና ሊያቃልል የሚችል ኑሮ ውድነቱን ሊያቃልል የሚችል ስራ ሰርተው ስላሳዩንና ይህንን ገጸ በረከት በአዲሱ ምዕራፍ ስላቀረቡልን በራሴና በከተማው ነዋሪው ስም እጅግ አድርጌ ላመሰግነው ትወዳለሁ። አቅሙ ያላቸው ሊሰሩ የሚችሉ ሊደጉሙ የሚችሉ ሰዎችና አካላት ሁሉ እንደ ምሳሌ ሊወስዱት የሚገባ ስራ ነው ብዬ አምናለሁኝ። በመዲናዋ የተገነቡ ሌሎች ፋብሪካዎችን የገጠማቸው አይነት የግብአት ችግር በአዲሱ ፋብሪካ እንዳይደገም እንሰራለን ያሉት ቀዳማዊት መቤት ዝናሽ ታያቸው በሀገሪቱ ቀጣይ የሚገኘው የምርት መጠን ለዚህ ተስፋ ሰጪ ሆኖ እንዳገኙትም ገልጸዋል። ጉብኝት ነበረን ኦሮሚያ አካባቢ ሁለት ቀናት በፊትና ስንዴው ያለው ስንዴ በጣም በጣም የሚገርም ነው።
ትልቅ ተስፋ ሰጪ ነው እና ይሄን ዳቦ ዛሬ ያያየው በቃ እንግዲህ እግዚአብሔር አገናኝቶታል ይያልኩ በጣም ደስ አለኝና ስንዴ ድችግርም ሊኖርብን አይችልም በያስባለሁ ይሄንን ደፍረንድ እንናገር ሊያደርገን የሚችል ነው ይሄ ፋብሪካ እርግጠኛ ነኝ ነሸገር ዳቦ ተቸግረው ያለፉበትን ሌሎች ፋብሪካዎች ተቸግረው ያለፉበትን የስንዴ አቅርቦት ችግር እንደማይገጥመውና ከሚቀጥለው አመት ጀምሮ በበቂ አቅርቦት በሙሉ አቅሙ ሊሰራ እንደሚችል እጅግ በጣም ተስፋ ሰጪ ስራዎች መሬት ላይ እየተሰሩ ናቸው። የአዲስ አበባ ንግድ ቢሮም የቀደመ የግብአት ጥረቶች በአዲሱ ፋብሪካ እንዳይደገም የቀጣይ ቅዱን የንግድ ቢሮ ኃላፊ አቶ አደም ኑሩን ጠይቀናል። እንደተባለው የቀደመው ፋብሪካ አንዱ እየተፈተነበት ያለው የስንዴ አቅርቦት ላይ ነው። እዚህ ላይ እንዳይደገም ቅድም ሲነሳ እንደነበረው ከዛ የተወሰዱ ልምዶች አሉ። እሱ ብቻ አይደለም ሌሎች መስተካከል ያለባቸው ጉዳዮች ይኖራሉ። እነዛ ላይ የተወሰዱ ልምዶች እዚህ ተግባራዊ ይደረጋል ተብሎ ይታሰባል። ያው አንዱ እንግዲህ በሀገራችን በኩታገጠም የርሻ ዘዴ የከፍተኛ የሆነ ስንዴ ምርት እየመረተ ነው ያለው። ስለዚህ ይሄንን የገበያ ተሰስሩን ፈጥሮ ይሄን ፋብሪካ ከዛ ምርት ጋር ማስተሳሰር ይጠይቃል። አንዱ መንገድ እሱ ነው። ስለዚህ በዚህ ላይ ይሰራል። ሌሎችም አማራጮች ተግባራዊ ይደረጋሉ ማለት ነው። የዳቦና የዱቄት ፋብሪካው በቀን 1 ሚሊዮን ዳቦና 72 ቶን ዱቄት ጎን ለጎን የማምረት አቅም ያለው ሲሆን ከ450 በላይ ለሚሆኑ ዜጎች ደግሞ የሥራ ዕድልን የሚፈጥር ነው። በፋብሪካው ያገኙናቸው ሰራተኞች ያገኙትን የሥራ ዕድልና የፋብሪካውን አቅም እንዲህ ገልጸውታል። የማሽኖቹ አቅም የ2020 ሲሆኑ በጣም ዘመናዊ ናቸው። ከመጀመሪያ ከሚክሰር እስከ ኦቨናችን ድረስ በጣም ዘመናዊ ማሽን ነው። ኦቭን ላይ የሰው ንግግር የለንም። እስከሚወጣ ድረስ የሰው ንግግር የለውም። ፋብሪካ ለመስራቴ በጣም እድለኛ ነኝ ብዬ ነው የማስበው። ምክንያቱም ያው በጉጉት ስንጠብቀው የነበረው ነገር ነው። እንዲህ ተሰርቶ በማለቁ በጣም እና ለዚህ ስላበቃን ደስተኛ ነኝ። ቀዳማዊት እመቤት ዝናሽ ታያቸው በጣም ላመሰግናቸው እወዳለሁ። እዚህ አካባቢ ላይ ስራ እድል በሌለበት ሰፈር ላይ ትልቅ ግንባታ በመክፈታቸው በጣም ደስ ይለኛል። በጣም ትልቅ ድርጅት ነው። ጥራቱን ምኑን የጠበቀ ድርጅት ነው። በጣም ላመሰግናቸው ፈልጋለሁ። ለቀዳማዊት እመቤት ከልብ ማመስገን ፈልጋለሁ። በዚህ አጋጣሚ ያው እንኳን ደስ አለሽ ማለትም ፈልጋለሁ። ከዚህ የሚወጣው ምርት በመሸጥ ኑሯቸውን እንዲደግሙ ልጆቻቸውን እንዲያስተምሩ ማህበረሰብ ውስጥ የከፈሉትንም ትልቅ ዋጋ ታሳቢ በማድረግ ቅድሚያ የምንሰጠው ለእናቶች ነው። እናቶች መሸጫ ቦታ እናዘጋጅላቸዋለን። ከዚህ ዳቧቸውን ወስደው በትክክል ደግሞ መድረስ የሚገባው ማህበረሰብ ጋር ማድረስ እንዲችሉ በተለያየ መንገድ ንግድ ውስጥ የሚደረገውንም ጫና ለመቀነስ ተገቢውን ትኩረት ሰጥተን እንሰራለን። ለተፈለገው ዓላማ ብቻ የሚውል የዳቦ ፋብሪካ እንዲሆን እንደምንሰራ በዚያ አጋጣሚ ላረጋግጥላችሁ እወዳለሁኝ። የቀዳማዊት እመቤት ጽፈት ቤት በቀጣይ ከሚያከናውናቸው ፕሮጀክቶች አንዱ መሰል የዳቦና የዱቄት ፋብሪካዎችን በዋና ዋና ከተሞች የመገንባት ትልም እንዳለው የጽፈት ቤቱ ዋና ዳይሬክተር አቶ ሙሉቀን ፈንታ ነግረውናል። የዳቦና ዱቄት ፋብሪካዎችን ብቻ በተመለከተ በ10 የተለያዩ ከተሞች አዳዲስ ፕሮጀክቶችን እንሰራለን። አክቹአሊ ሳይቶቹ 11 ናቸው። አንዱ ቀድሞ ስለተጀመረ ነው እንጂ እንደዚህ 11 ዳቦ ፋብሪካዎችን በአንድ አመት ጊዜ ውስጥ በየክልሉ ባሉ ትልልቅ ከተሞች ትልልቅ ፖፑሌሽን ባለባቸው ከተሞች 10 የዳቦ ቤቶችን በሚቀጥለው አመት በ2015 ሰርተን እንደዚሁ እናስረክባለን። ወደ እርሻ ወይንም ለዳቦ ቤቶቹ ምገባ የሚሆኑ ወደ ኋላ ማለት ነው ምገባ የሚሆኑ ወደ እርሻ ግብአት የሚሆኑ ወደ እርሻ እንደምንገባ ቃል ተገብቷል። እሱንም እንግዲህ ሪሶርስ እያሰባሰብን ነው፣ በቅርቡ እንገባበታለን ማለት ነው። Thank you.